ዛ አሁን ወደ አሜሪካ ብንሄድ የዛሬ መቶ ዓመት በፊት ያልነበረች ሀገር እንዲህ አይነት ቅርስ ከዚህ የተወለዱ ትውልድ ኢትዮጵያውያን ከዛ ወደዛ ሄዱ ሰዎች ልጆቻቸው ሲመጡ የሚያሳዩቸው ትርፏት አላቸው ሀገራቸው ላይ የሚገኝ ቅርስ አላቸው ወደ ውጭ ስንል ነው አይናችን ጎልቶና ሰፍቶ ልናየው የምንችለው ማለት ነው ይሄኛው ክፍል ነው እንግዲህ ጀምስ ብሩስ የሚባለው የስኮትላንዳዊ ክፍል የነበረ ከላይ ምኝታ ቤቱ ይሄ ደግሞ ሸልፍ መስቀመጫ የነበረበት ክፍል ይሄ ይመስላል ማለት ነው እንደምታያቸው እንግዲህ አሁን በዚህ ደረጃ ዝናቡ ፀሐዩ ተፈራርቆበተኝ ክፍሉ ፈራርሶ አንድ የጦርነት አውድማ ከሆነ በኋላ ነው እያየ ነው ያለ ነው እንጂ መጀመሪያ የነበረውን ውበት አስቡት እና አራት መቶ ዓመት እነዚህ የባሃ ድንጋይ ይባላሉ የባሃ ድንጋዎቹ በቀላሉ ልክ እንደ ባዛልት ሳይሆን በቀላሉ ስጠርባቸው ቅርጽ መያዝ የሚችሉ ስለሆነ የጡብ እያነ የምንጠራቸው ናቸው በደንብ ተመርጠው ቅርጻቸው አሁን ቅድም እንዳልኳችሁ አንደኛ ጌጥ ይሰባሉ ሁለተኛው ኤችኤም የሚል ጽሑፍ አላቸው እዚጋ እንደምታዩት ሂስቶሪካል ሜንቴናንስ ማለት ነው ትክክለኛው የነበረው እንጨት አይደለም ማለት ነው እነዚህ እድሳት ተደርጎላቸዋል የነበሩትን ግንዲላዎች ለመተካት ተደርጎ ለጊዜው ለጊዜው የተቀመጡ ናቸው እንጂ ትክክለኛዎቹ ከማማራቸው የተነሳ አሁን ወደ ቤተ ቤተመንግስት ብንሄድ ወደ ዛንትራ በለስ አካባቢ ጌጦቹን እናገኛ እንጨቶቹን ግን ሰው ከመቅናቱ የተነሳ በጣም ልዩ መሆኑ ሳይ ባላገሩ አንዳንድ ጊዜ ቅርስን በመጠበቅ ጎበዝ መሆኑን ያክል ጦርነቶች ችግሮች ሲፈጠሩ ደግሞ እንደዚህ ልቅ በሚሆን ጊዜ ለዛው ያለው እይታ ዝቅተኛ የሆንና እነዛ ነገሮች እንደ ጨዋታ መልክ እየተነቀሉ ይጠፋሉ ይጎዳሉ ማለት ነው አዎ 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 በዚህ አድርጎ ወደ ሶስት መቶ የሚጠጉ መጽሐፎችን ይዞ ወደ ሱዳን በረሃ ላይ ቀብሯቸው ገና እገዛ ይዞ ሰዎች መጥተው ነው ይዘውት ወደ ውጭ የሄዱት ማለት ነው ነው እሱ ይሄ ቤተ መንግስቱ የቆየ ነው አሁን እኛ ማወቅ ያለብን ኢትዮጵያውያንና መጽሐፍ ከየለት ኑሯቸው ጋር እንኳን በመጽሐፍ ደረጃ በቃላቸው ደረጃ የሚይዙት እውቀት እንዲሁም አሁን ያለው እውቀት መወሰድ ያለበት የተለያየ ተቋም ሂደን ስንመለከት ምናልባት በአብሬጅ ኤ ቢ ሲ ያልን ነው በጅምላ የምንወዳደረው ይህን ያክል ያመጣ ጥሩ ውጤት አግኝቷል እየተባለ ነው የሚያልፈው የድሮ የቤተ ክነት አስተምሮ እንደዛ አይደለም ማንም ሰው ከማንም ሰው ጋር አይወዳደር ከራሱ ጋር ብቻ ነው የሚወዳደረው ራሱ ያወቀውን ፊደል ለሌላው ያስተምራል የተማረውን ያስተምራል ስለዚህ ማወቁ በዛ ይታወቃል ያንን ሲችል ወደሚቀጥለው ክፍል ያድጋል እሱ በላይ ያለው ደግሞ እንደዛ እያለ እያደገ ራሱን ከራሱ ጋር እያወዳደረ እያወቀ በሄደ ቁጥር በእውቀቱ መጠን ነው የሚያድገው እንጂ እኩል አብሮ በመጀመራቸው ላይ ሆን ይችላል አንዱ ሰባት ዓመት አንዱ ሶስት ዓመት ሊፈጅበት ይችላል በዛ አይነት መጠንና ያን አይነት ሂደቱ በጣም ጠቃሚ ነበር ማለት ነውና ይሄ እሱ እንደ እንግድነት መጥቶ የተሰጠው ክፍል ነው እንጂ እሱ ያሰራው አይደለም ቅድም እንዳልኳችሁ በቴጌቱ ዘመን ሴቶቹ የባልትና ትምህርት ለምሳሌ ቀጭን መፍተል ከቤተ መንግስት ጋር ተያይዞ ቤተ መንግስት ዙሪያ ላይ ይሄ የሚለበሰው ከአባላንቃው በመርፌ እያረጉ ባህር አልባሳቶቹ የሚሰሩበት አሁን ይሄ ጎንደር ቀሚስ ሰው ባለማተብ ናቸው ሲባል እዚህ ላይ ደሮ መስራታቸው ለመሳየት ከዚህ ላይ ሰብሰብ ያለ ከዚህ ላይ ልክ እንደተነፋነፍ ሰፋ ብሎ የሴቶቹ ከጀርባቸው መስቀል አለው ከዛ መቀነታቸውን ይታጠቃሉ የወንዱ ዝናር ወይም ድግር እንለዋለን ከራሳቸው የሚያደርጉት ደግሞ ቀልቤ የሚባላለ ብዙ ጊዜ ስትቆስል ስትወድቅ እንትን ስትል ወይም በቀቤ በሚቀቡበት ጊዜ የሚሸፍኑበት ሰው ሲቆስል ደግሞ በጉዞ ጊዜ ያንን ቁስል ለማሰር ደም እንዲቆም ለማድረግ የሚጠቀሙበት ከዚህ ከድግራቸው ደግሞ መድኃኒት ጥይቶች የመሳሰሉ ነገሮችን በዚህ በድግራቸው ይይዛሉ ምክንያቱ ጨው የመሳሰል ነገር ችግር ቢገጥማቸው በረሃ ላይ ቢወድቁ ያንን ተቋቁሞ ለማለት የሚያስችል ነገር ይዘው ይጓዛሉ ማለት እና ከዚህ ከጥበቡ ከቀሚሱ ጀርባ ጥለት አለው ወይም ጥበብ የምንለው አረንጓዴ ወይ ቀይ ጥበብ ሴቶቹ ይሄ ቀሚሱ ጎንደሬው ቀሚስ የምንለው ፋኖ የምንለው ጥበብ አለው ያ ማለት የዓለሙ ጥበብ ቀሪ ነው ለማለት ከኋላ ብቻ ነው የሚሆነው ማለት ነው እና በዛ ያሸበረቁ ሴቶች በሙያ ሙያ ትልቅ ቦታ የነበረው ነው ራሱን የቻለ ሀገር ነው ይሄን ማወቅ ያለብን ሁሉ ሰው በሙያ የሚከበርና ቅድም ብያችሁ ነበረና ውሸት አልተለመደም እንደ ወረደ እውነቱን ነው የሚናገሩት ለምንም ምክንያት አይዋሹም ነበረ ያ ትልቅ ነገር ነበረና ና እንደ ነውር ይቆጠላል የሚዋሽ ሰው ከሆነ እንደ ግን በአብዛኛው የሀገሪቱ ህዝብ አራሽ ነው እንደው ለዚህ ለምንለው ነገር ብዙ ጊዜ የለው በቃ በስራ ተጠምዶ የሚውል ለዛም ነው ጤነኛ የሆኑት ለዛም ነው ጠንካራ ነው ለዛም ነው ከሀገር አገር ተጓጉዘው በጽናት እንደዚህ አይነት ነገር ሰርተው ለኛ ያስተላለፉልን ማለት ነውና የእነሱ ጉልበት የነሱ ታሪክ በጣም ብዙ ነው እና ይሄ ባልትና ትምህርት ቤቱ ደሮ 12 ብልት እንዳላት የሚሞከርበተኝ ስፌት የሚሰፋበተኝ ከዚህ ለቤተ መንግስት አገልግሎት ቀን ማታ እልፍኝ ዝግጅት ሲደረግ የሚሰራበት ቦታ ነው ማለት ነው እና እንደ ቴክኒክ እና ሙያ አድርገን እንሰደው ሰው እየተማረ ምናልባት ግብአቶቹን ካሁን ከሆመራ የሚመጣው አርባ ፐርሰንቱ ጥጥ እየመጣ እየተፈተለ እየተዘጋጀ ወደ ሀገሪቱ ይበተናል ብለን ብናስብ በዛ ደረጃ ቢያድግ ትልቅ ተቋሚ እየሆነ ይሄድ ነበር ማለት ነው አሁን እዚህ ፊት ደግሞ የምናየው እንግዲህ ይሄን አይተናል ፍርስራሾቹ ጥናት ብዙ ነገሮች መኖር አለባቸው እንግዲህ ተከርክሞ ከሆነ ተቆርጦ ከሆነ ሳሮቹ ወደዛ እንሄዳለ አሁን ፊት ለፊታችን የምናየው የሽነው አዳራሽ ነው የሽነው አዳራሽ አለ ከዛ እንቁላል ጉንቡን እያየን ነው ከዛ ወደዚህ ፈርሶ የምናገኘው ታች ክፍል ይሄ ጠጅ የሚዘጋጅበት ስጋ ቤቱ ከታች ቀንዶቹ ተሰክተው ስጋ የሚቀመጥበት ክፍል አለ ትልቅ አዳራሽ አለ ና ቅድም ይሄ ቤተመንግስቱ እንግዲህ ያጌጠ ነው የዞሆን ምልክት ይታየናል ያንበሳ አቡነ ይሁን አቡነ ሳሙኤልን እዛ ጋር እናያለን ከዛ ደግሞ የዘሆን ምልክት ማዶ እናያለን የአንበሳ ምልክት ማዶ እናያለን እንግዲህ ክፍት በረንዳ ነበረው ከላይ ከላይ በረንዳ ነበረው እንጨቶቹ ወጣው ይታዩናል የፈራረሰን ቢሆን ያን ይታዩናል አሁን ዳዋ ስለሆነ ነው እንጂ በቅሎበተኝ እያየን ነው እንጂ እዚጋ ጋ የጠጅ ክፍል አለ አዳራሹ አለ በተቻለ መጠን ቀረብ ብለን ለማየት እንሞክራለን እና ይሄ የሽናው አዳራሽ ይባላል ቴጌዎቹ መኳንንቶቹ በተለይ ከቤተክነቱ ጋራ ለመኳንንቱ ተማሪዎች ቅድም ያየ ነው ስንወርድ እናየዋለን ያልኳችሁ ከዚህ ዋርካ ጀርባ የትምህርት ቤቶች አሉ የአቋቋም የቅዳሴ የቅኔ የትምህርት ቤቶች አሉ ትምህርት ይሰጣቸው ነበር እና ይህን ቅድም ያልኳችሁን የኛውን ሀገራዊ እውቀት እንዲበረታ እውቀት ላይ ተመስርቶ የሚሰራ ማንኛውም ነገር ጥሩ ስለሆነ የተጌቱ ትልቅ አቋም ጭንቅላት ላይ መስራት ስለነበረ እነዛን ሰዎች በድቁና በትንሽ የዳዊት ትምህርት ለሚማረው አንድ ማዕድ አንድ ምግብ ጠላ ሌሎች ከፍ ያለ ትምህርት ቅኔ አቋቋም ለሚማሩት ደግሞ እንደ የሚሰጣቸው ከአልባሳት ጀምሮ እስከ ምግብ የታዘዘላቸው ነበር ይህን እንግዲህ ቀረቤታቸውን እያዩ ቀን ከሌት ከህናቱም ደግሞ ቴጌቱ ሙገሳውን እያዩ መኳንንቱ ትንሽ ቅር አላቸው እና ይሄንን ጭምጭምታ የቴጌዎቹ ሰዎች አነፍነፈው ሲነግሯቸው አንድ ጉድጓድ አስቆፈሩ ቴጌቱ አስቆፈሩና አንድ ቅል ከውስጥ አስጥለው ይህን ነገር ምንም ነገር ሳትጠቀሙ ያንን እንቅል አውጡልኝ ማንም ሰው ሳይገባ አውጡልኝ ብለው አዘዟቸው እና መኳንቱ አስበው አስበው ምን ነገር ሆኖ አላገኙትም ከዛ እንግዲህ የቤተ ክነት ሰዎች የተማሩትኝ ሊቃውንቱ ግን መጥተው ከፈቀዱልን አሽከሮዎቹ እያመጡ ውሃ ይሹሙበት አሏቸው እና ውሃው ሲሾምበት በራሱ ጊዜ ቅሉ ወደላይ ላይ ተንሳፍ ወጣ እና እነዛም ነገሩ ገባቸው እነዚህ ጥበበኛ መማር ምን ያክል እውቀት እንዳለው ቀረቤታቸውን ለማሳየት ነው እንጂ ሌላ ከመኳንቱ ጋር እነሱን ገለል የማድረግ ነገር እንዳልሆነ ለማሳየት እንደሆነ ነው ቅድም የጠቀስከውና ና የመኳንቱና የቤተ ግነት ሰዎች ጋር የነበረው ግንኙነት ያንን ይመስላል ማለት ነው አሁን ወደ አዳራሹ ቀረብ ብለን የሽንዋን አዳራሽ እና ለምን ሽንዋን እንደተባለ ደግሞ ገለጻ አድረግላቸዋለሁ ማለት ነው አሁ እንደ ፍሪጅ የሚያገለግላቸው የሚጠመቅበት ክፍል ለቤተ ና ይሄ ማማው ወደዛ ወደ ቤተ መንግስቱ ለማየት የሚረዳ ነው እንግዲህ እነዚህ እነዚህ የሚበቅሉ ነገሮች ግንቡነት ስለሚጎዱት ስለሚገሉት እነዚህ በክትትል የሚበቅሉ እጽዋቶቹ ግንቡነን ይጎዱታል እና እነሱ ጥንቃቄ ሊደረግላቸው ያስፈልጋል ማለት ነው ማማዎቹ አለ የዘበኞቹ ቤት እዚህ ጋር የምናየው ደግሞ አንድ በር የነበረ አሁን የከርሶ ነው እንጂ እርግቢቱ ያለችበት ቅስት ነበረው ስለዚህ ሙሉ ከተማውን እየውስኪ አሁን ከዚህ እንዴት ሊያሳይ እንደሚችልና ህይወት ይዘራል እዛ የምታዩት ስዕል አድኖ የሚቀመጥበት መስኮቶቹ ጋር አይከን ፔንቲንግ የምንላቸው ስዕሎች የሚቀመጡበት ናቸው እንግዲህ በአዳራሹ ላይ ሽነዋ ማለት እንግዲህ አንዳንድ ጊዜ ቅድም አሁን የቤተ ክነት ሰዎች በዚህ መልኩ ከመኳንንቱ የተሻሉ መሆኑን ያሳዩበት ወቅት አለ ተጊዎቱን ጋር ደግሞ አንዳንድ ጊዜ ነቀፌታ ሲገጥማቸው ሰብስበው ያበላሉ ያጠጣሉ እና እዚህ የሚበላው የሚጠጣው ቴጌቱ ሳይቀመጥ ከመቀመጫቸው ሳይነሱ ሰው ተነስቶ አይወጣ ምክንያቱም መጀመሪያ እዛ ላይ አባት ባለበት ሰው ተነስቶ ምግብ ማዕድ ተነስቶ አይቸልም ማለት ነው እና በዚህ ሁኔታ ነገስታቲቱ እነሱ እየጠጡ እየበሉ እየጠጡ ምንም አልነሳም እና ሽንታቸው መጣቸው እና ምንም ምክንያት ያመካኝ ና ቴጌቱ አውቀው እንዳላወቁ ዝም ብሎ ችለው ቁጭ አሉ እና ሌላው ሰው ይጠጣል ይበላል ግመሽና መሽን ተነስቶ ተነስተው እሳቸው ባሉበት ማድ ጠቅጥቆ መነሳት አይቻልም እና ተነስተው ቴጌ አምስትሽና አምስት መቶ እና አምስት መቶ ስንት ነው ብለው ጠየቃቸው ጥያቄ ይፈቀድልኛል ወይ ብለው ከዛ ሽናዋ ምን ይሄ ጥያቄ ያስፈልገዋል ብለው ሲሉ ሽና ብለውሃል ሲሉ ሳቅ ተሳቀና እዛ ምክንያት ነው ሽናዋ አዳራሽ የተባለ ማለት ነው እና በብልሃት የማምለጫ ይፈቀድልን ይነሱልን ለማለት እየተደረገ ነው እና በዛ ምክንያት ነው ሽናው አዳራሽ የሚባለው ማለት ነው እሷን ከታች በኩል እናያታለን ትንሽ ዳዋ ስለሆነ ጠንቀቅ ብለን እንዳይጥለን እዚች ጋ ገደል ነገር ስላለው ትንሽ ተውጧል ግን ከዚህ ያለውን እይታ ለማየት ወደዚህ መጥታ ይሄንን ከታች በኩል ዋናው መግቢያ በሩን ይሄኛውን በዚህ በኩል ይሄ ነው አሁን ጥሩ ነገሩ ነው ማየት ማመን ነው የሚባለው ስትመጣ ቁጭት ይፈጥራል አሁን የዚህ ፕሮግራም አንደኛውም አላማ ይመስለኛል ከማወቅ ጋር ከማየት ጋር የነበረንን ነገር ወደኋላ ገሸሽ አድርጎ ከመተው በፊት መጥቶ መርምሮ አይቶ ከዛው ቅርሶ አካባቢ የኖርን ግን ስለቦታው የማናቅ ስለቦታው መጠን የማንጎበኝ የሌላው የተፈጥሯችን ሆኖ ሌላውን ቦታ የማየት እንጂ እዚህ ያለን በዙሪያችን የማንጎበኝ ስለሆነ ይሄን አሁን ስናየው ይሄን ያክል ዘመን ቁሞ የሰሩበትኝ ድንጋይ ያነባብረው ይሄን ሙያ ራሱ አሁንም ድረስ ሰው አልጠፋም አልተመናመነም አሁን ይሄ ሙያ ሰው እንደዚህ ሳይገረፍ ዲንጋዎቹ መልካቸውን ጠብቀው ምንም ህጸጽ ሳይኖርባቸው ምንም የገደፈ ነገር ሳይኖርባቸው እንቁላል ግንቦቹ ይታዩናል ከውጭ በኩል አይገረፍም ከውስጥ በኩል ግን ተገርፎ ቅድም እንድናየው ፈልጌ የነበረ ስጋ ቤቱን ቀንዶቹ የሚቀመጡበትን ለማሳየት ጠጅ ቤቱን ቀረብ ብለን ለማየት ፈልገን ነበር ትንሽ ዳዋ ስለዋጠው እንግዲህ በሌላ ጊዜ በደንብ አድርገን ሲጸዳ ተመልሰን በደንብ የምንሰራው ይሆናል ብዬ አስባለሁ ከጸዶቹ ጀምረን ቅርሶቹ በዚህ ሁኔታ ራሱ እንዲህ እንዳሉ ኳን የቆዩን በቤተክርስቲያኗ ጥረት ነው ማለት ነው እና ባለውታልነቷ በእውነት ለመናገር እኛ ስላመሰገንን ስላላልን እኛ የተደረገውን ነገር እኛ ከፍ ለማድረግ ለመጨመር ታስቦ ሳይሆን ይሄ የምናየው ስለሆነ ነው ቁሞ ቁጭ ብሎ የምናየው ስለሆነ እዛ ውጭ የተጠበቀው የተጻፈው የተደረገልን ነገር ተቀምጦ ባይገኝ ኑሮ በምን ተነስተን ምን እናወራለን ስለዚህ መረጃችን ማስረጃችን የሚገኘው እዚሁ ስለሆነ ነው እና በዚህ በኩል ትልቅ ባለ ናቸው እና ትውልዱም ከዚህ ተምሮ ምንም የሚወቀስ ትውልድ የለም በመሰረቱ በመካከል በታሪክ አጋጣሚ ክፍተቶች ይፈጠራሉ ስለዚህ ትውልዱ ይሄ የኔ እኔ አልሰራሁ እኔ አላደረግኩም ሳይሆን ያንን አይቶ ይሄ ስላለን መጥተን ቢያንስ የመጀመሪያውን ማየት የኛ መሆኑን መረዳት በዛ ኩራት እንዲሰማ ቁጭቱ ሲኖር የኔነት ስሜት ሲመጣ ሌላው ነገር በሂደት እየተከተለ ይመጣል ማለት ነውእና ሳናስበው እኛ እናት አባቶቻችን ስለሰሩልን ወይም ስለሰሩብን ውስጣችን ስላለ ያነ ቁጭት መጣ ያነ ባይሆኖር ኑሮ ይህ አይነት ስሜት አይሰማንም ነበር እንደ ቦታ አድንቀልን ሆነ ምናልባት ይሄ በጣም ትንሽ ነገር ሊመስለን ይችላል ለማሞገስ በሰፊው ለማውራት ሳይሆን አፍሪካን ካሰብን እስኪ የኔ የሚሉት ምን ነገር አላቸው ምን ቋንቋ አላቸው ምን ፊደል አላቸው ምን ትውፊት አላቸው ምን የዘር ሀረግ አላቸው ምን ስነ መንግስት አላቸው ምን ስነ ስዕል አላቸው ብለን ብንጠይቅ ያኔ ነው ትልቅነታችንን የምንረዳው ማለት ነው